ሰላም ጤና ይስጥልን ክብራትና ክብራን በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን ወቅታዊ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመን ወደ እናንተ እንዲደርሷችሁ ሰብስክራይብ፣ ላይክ፣ ሼር እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ኮሜንት ላይ ሐሳባችሁን እንድታሰፍሩ ግብዣችን ነው። ለሽመልስ አብዲሳ ቢሮ ማስፋፊያ ቤታቸው እንዲፈርስ የተደረጉ ሁለት ሰዎች መሞታቸው ተሰማ። ለሁለት ሰዎች ሞት ምክንያት ሆኗል የሚባለው የሽመልስ አብዲሳ ቢሮ ጉዳይ የኗሪዎችን ብሶት አባብሷል። የኦሮሚያ ክልል ፕሬዝዳንት የሆኑት አቶ ሽመልስ አብዲሳ ቢሮ ሳቢያ ሁለት ሰዎች መሞታቸውን የአካባቢው ኗሪ በምሬት ገልጸዋል። የባልደራስ አመራር አባላት በአካባቢው ሰሞኑን ባደረገው የመስክ ጉብኝት በርካታ ሰዎች ተሰብስበው ያለውን ሁኔታ አስረድተዋል። በአካባቢው ቀረጻ ስለማይቻል ሰወር ባለ ቦታ ላይ የተገናኙት የአመራር አባላቱና የአካባቢው ነዋሪዎች ያደረጉት ቆይታ በከፍተኛ ጥንቃቄ በቪዲዮ ተቀርጾ በጥንቃቄ ከአካባቢው እንዲወጣ ተደርጓል። በሶስት ቀን ውስጥ ቤታቸው እንዲለቁ የታዘዙት ነዋሪዎች በሰጡት አስተያየት በድንገት እየመጡ ውጡ ሲሉን ከመካከላችን ሁለት ሰዎች ሞተዋል ብለዋል። ከመካከላቸውም የሐዘን ልብስ የለበሰች እንስት ያለውን ሁኔታ ተናግራ በቪዲዮ ተቀርጻለች። በነዋሪዎቹ አስተያየት አሁን ለቢሮ ማስፋፊያ የተፈለገው ቦታ በጣም ሰፊ ከመሆኑ የተነሳ ለተባለለት ዓላማ ብቻ እየተፈለገ ነው ለማለት እንደሚቸገሩ ተናግረዋል። ይህ ሁሉ መሬት ለአንድ ቢሮ ብቻ ያስፈልጋል ለማለት ያስቸግራል። ለምን እንደሆነ ባናውቅም ይዞታችንን ማስፋፋት የፈለጉት በዚህ ሂደት እኛ ድሃዎቹ እየተጨነቅን ነው ብለዋል። ተነግ አማራን በግፍ በመውረርና ንጹሃንን ለግድያ ሀብት ንብረታቸውን ለውድመትና ለዝርፊያ ሲዳርግ ከግድያ ተርፈው ቤት ንብረታቸውን ተዘርፈው በስቃይ ውስጥ የሚገኙ የውሃ ግምራ ተፈናቃዮች ጉዳይ በእጅጉ አሳሳቢ ደረጃ ላይ የደረሰ ሲሆን ለአስከፊ ችግር የተዳረጉ የማህበረሰብ ክፍሎች ዝርዝር ይፋ ሆኗል። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የውሃ ግምራ ሴቶችና ህጻናት ማህበራዊ ጉዳይ መምሪያ በጋራ በመሆን ያወጡት መረጃ እንደሚያሳየው በአማራ ክልል ውስጥ በተለያዩ ችግሮች ምክንያት የዕለት ምግብ ያስፈልጋቸዋል ተብሎ ከተለዩት ዜጎች መካከል 50 በመቶ ሴቶች ናቸው። 400 ሺህ የሚሆኑት ደግሞ ህጻናት ናቸው። በአማራ ክልል ዋግምራ ብሔረሰብ አስተዳደር ብቻ በሶስት መጠለያ ጣቢያዎች የተፈናቀሉት ቁጥር ከ65700 በላይ ደርሷል። ከነዚህ ውስጥ 18 ሺህ የሚያጠቡ ናቸው። ከ1100 በላይ አረጋውያን ናቸው። 590 የሚሆኑት አካል ጉዳተኞች ናቸው። አማራ ክልል ከ400 ሺህ በላይ ህጻናት የዕለት ደራሽ ምግብ እንደሚያስፈልጋቸው የክልሉ መንግስት ያስታወቀ ሲሆን በአማራ ክልል በትነግ ወረራና በተለያዩ ምክንያት የዕለት ደራሽ ምግብ ከሚያስፈልጋቸው ሰዎች ውስጥ 50 በመቶ የሚሆኑ ሴቶች መሆናቸውንና ከ400 ሺህ በላይ የሚሆኑት ህጻናት መሆናቸውን የክልሉ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ አስታውቋል። በክልሉ መንግስታዊ ያልሆኑ ድርጅቶች እስካሁን 200 ሚሊዮን ብር በላይ የሚገመት ድጋፍ ቢያደርጉም ከተከሰተው ችግር ስፋት ጋር የሚመጣጠን ባለመሆኑ ችግሩን መፍታት አለመቻሉን የቢሮ ምክትል ኃላፊ ዝና ጌታቸው ገልጸዋል። በዋግምራ ብሔረሰብ አስተዳደር ከሚገኙ ከ65700 በላይ ተፈናቃዮች ውስጥ 18000 የሚሆኑ የሚያጠቡ እናቶች መሆናቸው ተገልጿል። የአማራ ክልል ሴቶችና ህጻናት ማህበራዊ ጉዳይ ቢሮ በዋግምራ ብሔረሰብ አስተዳደር የከፋ ችግር ላይ ለወደቁ ሴቶችና ህጻናት 3 ሚሊዮን ብር የሚገመት የአይነትና ለ300 እናቶች ደግሞ 1.2 ሚሊዮን ብር ገንዘብ ድጋፍ ማድረጉን ከብሔረሰብ አስተዳደሩ ኮሚኒኬሽን ቢሮ ያገኘነው መረጃ አመላክቷል። በድሬዳዋ ዩኒቨርሲቲ ተማሪዎች ላይ ከፍተኛ ጉዳት በመድረሱ ውጥረት ሰፍኗል ሲሉ የመረጃ ምንጮቻችን ለሚዲያችን ገለጹ። በድሬዳዋ ዩኒቨርሲቲ በመደራጀትና ጉዳት ለማድረስ ተሰብስበው አማራን እያሳደዱ የሚገኙት የጀዋርና የኦነግ አድናቂ የሆኑ የኦሮሞ ተማሪዎች ናቸው ያሉት የመረጃ ምንጮቻችን የጅምላ ድብደባ በሚፈጽሙ ተማሪዎች ላይ አስተዳደራዊ እርምጃ ሊወሰድ ይገባል እየተባለ ነው። በድሬዳዋ ዩኒቨርሲቲ ገላው ፋንቱ የተባለ ተማሪ በጩቤ
ተመቶ ከፍተኛ ጉዳት ደርሶበት በህክምና ላይ እንደሚገኝ ለማወቅ ተችሏል። ተማሪው ጉዳት የደረሰበት መጋቢት 17 2014 ዓ.ም ምረት ከምሽቱ 2 ሰዓት ሲሆን ጉዳት አድራሾቹ ብሔርን ተገና አድርገው የፈጸሙት ነው መባሉ በዩኒቨርሲቲው ውጥረት እንዲሰፍን አድርጓል። ከሞተ በኋላ የገደሉት የአማራ ተማሪዎች ናቸው በሚል በርካታ ተማሪዎች ተደብድበዋል። የህክምና ክትትል ተደርጎላቸው ነበር። ድብደባውን በፈጸሙት ተማሪዎች ላይ ዩኒቨርሲቲው አስተዳደር ምንም አይነት እርምጃ ሳይወስድ ቀርቷል። በተመሳሳይ መንገድ በአዲስ አበባ ዩኒቨርሲቲም የአጼ ምኒልክንና አረንጓዴ ቢጫ ቀይ ሰንደቅ ዓላማ ያለበትን ቲሸርት መልበስ የለባቸውም በሚል ድብደባ የፈጸሙ ተማሪዎች ምንም አይነት አስተዳደራዊ እርምጃ ሳይወሰድባቸው መቅረቱም ይታወሳል። ይህ በዩኒቨርሲቲዎች እየተፈጸመ የሚገኘው ጅምላ ድብደባዎች አስቸኳይና የህግ የበላይነትን ያማከለ መፍትሄ ካልተሰጣቸው ወደ ባሰ ችግር ያመራሉ እየተባለ ነው። ጋምቤላ ዩኒቨርሲቲ በክልል ፖሊስና በፌደራል ፖሊስ ማዕከል በተፈጠረ ግጭት የአንድ ሰው ህይወት ሲያልፍ በአንድ ሰው ላይ የመቁሰል አደጋ መድረሱ ተሰማ። ዩኒቨርሲቲዎች ውስጥ በትነግና በኦነግ መሪነት በሚደረጉ የአማራ ተማሪዎችን የማጥቃት እንቅስቃሴ ምክንያት ነበር በ2012 የፌደራል ፖሊስ በሁሉም የሀገሪቱ ዩኒቨርሲቲዎች እንዲገባና ጸጥታ እንዲያስከብር የተደረገው። በጋምቤላ ዩኒቨርሲቲ ውስጥ በክልል ፖሊስና በፌደራል ፖሊስ ማዕከል በተፈጠረ ግጭት የአንድ ሰው ህይወት ሲያልፍ በአንድ ሰው ላይ የመቁሰል አደጋ መድረሱን የክልሉ ፖሊስ ኮሚሽን አስታውቋል። በአሁኑ ሰዓት የአካባቢውን ሰላም ወደ ነበረበት ከመመለስ ባሻገር ግጭት ፈጥሯል የተባሉ ግለሰቦች በቁጥጥር ስር በመዋል ተገቢውን ማጣራት እየተካሄደ መሆኑንም ፖሊስ አመላክቷል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር አቡላ ኦቦንግ በጋምቤላ ዩኒቨርሲቲ ትላንት ምሽት በተፈጠረ ግጭት የአንድ ሰው ህይወት ሲያልፍ አንድ ሰው ላይ የመቁሰል አደጋ የደረሰ መሆኑንም ገልጿል። ፖሊስ የግጭቱን መንስኤ እያጣራ እንደሆነ የገለጹት ኮሚሽነሩ የክልሉ ፖሊስ ኮሚሽን እና መንግስት በህግ አግባብ በግለሰቦች ላይ ህጋዊ እርምጃ ለመውሰድ በምርመራ ላይ መሆኑን አስረድተዋል። መላው ህብረተሰብ ወደ ግጭት ሁከትና መረበሽ ሰዎችን እንዲያመሩ ከሚያደርጉ አንዳንድ ማህበራዊ ሚዲያዎች ገጾችና ያልተረጋገጠ መረጃዎች ከሚሰጡ ዘገባዎች ራሱን እንዲጠብቅ አሳስቧል። የኦነግ ጠቅላላ ጉባኤን አስመልክቶ ከኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ ተሰጠ። ግማሽ ትውልድንና መስራች አመራሮችን 4 ኪሎ ቤተ መንግስት ያስቀመጠው ገሚሱን በተቃዋሚ ፓርቲ አመራርና አባላት ሰበብ ቀሪውንና እምቅ ኃይል ያለውን አባል ደግሞ በጫካ አድርጎ የዘር ፍጅት እንዲፈጽም ያደረገው ኦነግ በብርቱካን ሚደቅሳ አቃፊነት ደጋፊነት ዛሬም እየተሽሞነሞነ ይገኛል። ኦነግ አሁንም ላይ ካለው ሁለንተናዊ ወረራ አንጻር እዚህ ግባ የሚባል ቅርጽ የሌለውና በዲፓርትመንት የተከፋፈለው ኦነግ ባሳየው ድርጅታዊ ቅርጽ ባህሪ ምክንያት በህግ ስርዓት መሰረት እስካሁን ከብሔራዊ ምርጫ ቦርድ መሰረዝ ነበረበት። የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ኦነግ ፓርቲ ጠቅላላ ጉባኤን አስመልክቶ ውሳኔ ሰጥቷል። ውሳኔው እንደሚመለከተው ቀርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ በኦሮሞ ነጻነት ግንባር ኦነግ አመራሮች መካከል የተፈጠረውን አለመግባባት አስመልክቶ ከፓርቲው አመራሮች ሲቀርብለት የነበረውን በመመርመር ውሳኔ መስጠቱ ይታወሳል። በውሳኔው ቅርብ በመሰኘት የእነ አቶ አራርሶ ቢቂላ ቡድን ያቀረቡት ይግባኝ መነሻ አድርጎ የፌዴራል ከፍተኛ ፍርድ ቤት ቦርዱ መጋቢት 4 ቀን 2013 ዓ.ም የተጠራውን ጠቅላላ ጉባኤ ተቀባይነት የለውም ሲል የሰጠውን ውሳኔ በአብላጫ ድምፅ ሽሮታል። ከዚህ በኋላም ቦርዱ ቅሬታውን ለፌዴራል ጠቅላላ ፍርድ ቤት ቢያቀርብም ይግባኙ አያስቀርም በማለት በአብላጫ ድምፅ ተቀባይነት ሳያገኝ ቀርቷል። በመጨረሻም ጉዳዩ ለሰበር ሰሚ ችሎት ቀርቧል። በነሐሴ 28 ቀን 2013 ዓመተ ምህረት በሰጠው ውሳኔ ሊያጣሩ የሚገባቸውን የሚከተሉትን ጭብጦች በመለየት እና አቶ አራርሶ ቢቂላ እና አቶ ዳውድ ኢብሳ የሚያቀርቡትን ክርክር ማስረጃ በመስጠት አስተዳደራዊ ውሳኔ እንዲሰጥበት ጉዳዩን በፍትሐብሔር ቁጥር 343/1 መሰረት ጉዳዩን ለቦርዱ መልሶለታል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።